በደቡብ ክልል የክልል አደረጃጀት ጥያቄ ቀረበበትም ሆነ ምላሽ የተሰጠበት ሂደት አስተማሪና ህገ መንግስታዊ መርህን በጠበቀ መልኩ እንደሆነ ነው። በብልጽግና ፓርቲ የደቡብ ቅርንጫፍ ጽህፈት ቤት ኃላፊው አቶ ጥላሁን ከበደ የሁለቱን ክልሎች ረቂቅ ህገ መንግስት ላይ ለመወያየት በተሰናዳው መድረክ የገለጹት የክልሉ መንግስት ጥያቄዎቹን በአግባቡ ለመመለስ በሶስት ምዕራፎች እቅዶችን በማዘጋጀት እየሰራ መሆኑንና ይህም በተፈለገው ልክ እየተተገበረ መሆኑን አስረድተዋል። መላውን ህዝባችን አወያይተን በተናጠል ተወያይተው የወሰኑትን ለክልል ደረጃን ጥያቄ ሰብሰብ ብሎ በሚጠቅም አግባብ ለህዝብ የተሻለ ነገር በሚያበረክት አግባብ የደቡብ ብሔር ብሔረሰቦችና ህዝቦች ክልልን በሁለት ክልሎች ብናደራጅ የሚለውን ሀሳብ ከቀበለ እስከ ክልል ድረስ ያለው መላው የክልላችን ህዝቦች ሁሉ ተነጋግረን ተወያይተን በየምክር ቤቶቻችን በጋራ ለመደራጀት ማስወሰናችን የተወሰነውን ውሳኔ ይዘን ወደ ፌዴሬሽን ምክር ቤት የወሰነውን ውሳኔ በዚህ መንገድ እንዲተስተካክለው በክልል ደረጃን ጥያቄያችን ታይቶ ህጋዊና ህገ መንግስታዊ ስራ ተከትለ እንደደረጃ የሚል ጥያቄ ቀርቧል። የመጀመሪያ ምዕራፍ ስራ በተሻለ ሁኔታና በስኬት ማጠናቀቃችን እናስታውሳለን። የመጀመሪያ ምዕራፍ ስራ በዋናነት በፌዴሬሽን ምክር ቤት የደቡብ ኢትዮጵያ ክልል ለመደራጀት 11 መዋቅሮች ካቀረቡ በኋላ የእነኚህ መዋቅሮች ጥያቄ ተከትሎ የፌዴሬሽን ምክር ቤት አስቸኳይ ጉባኤ አካሂዶ በአስቸኳይ ጉባኤው ህዝበ ውሳኔ እንዲካሄድ እና ለህዝበ ውሳኔው ደግሞ የብሔራዊ ምርጫ ቦርድ ውክልና እንዲወስድ ለብሔራዊ ምርጫ ቦርድ ውክልና መስጠታች በፌዴሬሽን ምክር ቤት ተሰጥተው ወደ ምዕራፍ ሁለት ተግባር እንድንገባ ምክንያት ሆናል። ክልሉም በምዕራፍ ሁለት የያዛቸውን እቅድ ለማሳካት በሚደረገው ሂደት ውስጥም የልማት ተግባራት እንዳይጓተቱም የአመራር አካሉን የልማት ስራን የሚከታተልና የአደረጃጀት ጥያቄን የሚመራ ቡድን በማቋቋም ያከናወነው ተግባር በሁለቱም መስኮች ውጤት እንዲመዘገብ እንዳደረገው ገልጸዋል። ይህም የአመራሩን ጥንካሬ የሚያረጋግጥ እንደሆነ በመግለጽ ብሔራዊ ምርጫ ቦርድ ህዝበ ውሳኔ ለማድረግ ያወጣው መርሃ ግብር መነሻ አድርገን ነው እቅድ ያዘጋጀነው። ለዛም እንደ ክልል የህዝብ ውሳኔ ማካሄጃ ማስፈጸሚያ ወይም ደግሞ ስትራቴጂ ነርፈን ስትራቴጂውንም ዲላ ከተማ ላይ የዲላ ውሳኔ ወይም ደግሞ ዲላ ዴክላሬሽን ብለን የሄድንበትን እናስታውሳለን። የአደራጅ ጥያቄ አብይ ኮሚቴ፣ ንዑሳን ኮሚቴዎች እንደ ተቋም ደግሞ የፕሮጀክት ጽህፈት ቤት ተቋቁሞ እንዲመራም ጭምር ነው። ዛሬ የፕሮጀክት ጽህፈት ቤት በብቃት መርቶት እዚህ ምዕራፍ ላይ እንድንደርስ ትልቅ አስተዋጽኦ አበርክቷል። በፌዴራል ያሉ የክልሉ ተወላጅ የፓርቲው ስራ አስፈጻሚ ኮሚቴ አባላትና ማዕከላዊ ኮሚቴ አባላትን የያዘ አብይ ኮሚቴ እስከ ዞንና ልዩ ወረዳ ያሉ አስተባባሪ ኮሚቴ አባላትን የያዘ የአብይ ኮሚቴና የተለያዩ ቴክኒክ ኮሚቴዎች ተደራጅተው ይህን ስራ ስንመራ ነበር ነው። ስራው በባህሪው አሳታፊ ነበር። በየምዕራፉ እየገመገምን ነበር። ከእቅድ ዝግጅት በተግባር ምዕራፍ ችግር ስገጥም ግባት የሚሆኑ ነገሮችን በጋራ እየተነጋገር እየተወያየን እየተመካከር ነው ስንመራይ ነበር ነው። ልንደገፍ የሚገቡ እሾዎችን ውሳኔዎችንም ደግሞ የፌዴሬሽን ምክር ቤትና ብልጽግና ፓርቲ ዋናው መስሪያ ቤት ምክትል ፕሬዚደንታችን በዋናነት በቅርብ እየደገፉ የፓርቲው ፕሬዝዳንታችንም በብቃት እየመሩ በዚህ መንገድ መሄድ አለባቸው የሚል አቅጣጫ ያስቀመጡ ተናበው ፓርቲው ይምራ የተባለውን ፓርቲ በብቃት በመሪ ተከትሎ እንዲመራ በተቀናጀና በተናበበን ሁኔታ ነው ምዕራፍ ሁለት ተግባርን የመራ ነው። በምዕራፍ ሁለት የተከናወኑ ተግባራት በምዕራፍ ሶስት ለሚሰሩ ተግባራት መሰረት ይጣልና ሂደቱም እንዲሳለጥ ትልቅ አስተዋጽኦ ነበረው። የሁለት ክልሎች ህጋዊ ሰውነት እንዲያገኙ የሚያደርጉ የሰነድ ዝግጅት ስራዎችን የፕሮጀክት ጽህፈት ቤት አመራር ኮሚቴው ቀንና ማታ በብቃት እያከናወኑ ቆይተዋል። ፕሮጀክት ጽህፈት ቤት ስድስት ዘርፎችን አቋቁሞ ነው ስራ ሲሰራ የነበረው። የክልሉ አስተባባሪ ኮሚቴም ይህን ስራ በብቃት ተከታትሎ ሲደግፍ ነበር። ዞኖችና ልዩ ወረዳዎች በሙሉ አቅማቸው ደግሞ የልማት ስራዎችን ሲመሩ ነበር። ክልል ላይም የክልል አመራር መደበኛ ስራ እኛ በእኛ ክልል አሁን የትልቅ አጀንዳ የሆነውን በክልል እንደራጅ ጥያቄ እየመራን ባለንበት የልማት ስራዎች ከሌሎች ክልሎች ባልተናነሰ መንገድ የተመራበት ምስጢር አመራራችን ግልጽ የሆነ የስራ ክፍፍል አድርገን ስራን ቆጥረን ተረክበን ቆጥረን ልንመልስ ይገባል የሚል በዲስፕሊን ሊመራ ይገባል የሚል አቋም ላይ ደርሰን
በዛ መነሻ በሙሉ እምነት ተማምነን ወደ ተግባር ስለገባን ነው የተሳካው። አደረጃጀቱን ከፍጻሜ ለማድረስ ቅንጅታዊ አሰራርን በመተማመንና በመመካከር ላይ ተመርኩዞ ነው ስራዎቹ እየተከናወኑ ያሉት ብሏል አቶ ጥላሁን። በአመራራችን መካከል የተግባር ያስተሳሰብ አንድነት ከዚህ ቀደም የነበሩ መጠራጠር፣ መገፋፋት፣ አላስፈላጊ መሻኮት በሙሉ ማስወገድ የሚያስችል ስርዓት ዘርግተን ማን ምን ይስራ እንዴት እንስራ እንዴት እንቀናጀ ምለው ተግባር ይዘን ምክንያቱም ይሄ አጀንዳ በጣም ስሜት ኮርኳሪ የብዙ ሰው ወይም የብዙ አካላት ትኩረት የሚሻ አጀንዳ ቢሆንም ከአጀንዳው በላይ ግን አመራሩ ለፓርቲው አደራ ስለተሰጠ በህዝቡ ይህን ተግባር በብቃት ልንከውን ይገባናል ብለን በዛ መንገድ በዲሲፕሊን መርተን ነው የደረስነው። በዚህ ሂደት እንግዲህ ፕሮጀክት ጽህፈት ቤት የህገ መንግስትና ህጋዊ ስራዎችን የሚሰራው ዘርፍ ህገ መንግስት ዝግጅቱን አዘጋጅቶ ጨርሷል። ሌላኛው ደግሞ በተለይ ከምንም በላይ ማዕከላትን ምርጫን በተመለከተ በአመራር ደረጃ እንዴት እንደሄደ የሚለው ነገር የአብይ ኮሚቴ ያደራጀው ንዑሳን ኮሚቴዎች የማዕከል ምርጫ አካሂደን ጨርሰናል።